በነገ ዕለት በክርስትና እምነት ተከታዮች ዘንድ የሚከበረውን የኢየሱስ ክርስቶስ የልደት በዓል አስመልክቶ የተላለፉ የእንኳን አደረሳችሁ መልእክቶችን በማስቀደም ነው የዛሬውን የአዲስ ነገር ዝርዝር ዘገባዎቻችንን ማቅረብ የምንጀምረው። በዚህ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ባስተላለፉት መልእክት ለመላው የእምነቱ ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ብለዋል። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ ከጥንት ጀምሮ የነገረንን ተስፋውን ለመፈጸም በዚህ ዓለም የተወለደው የተስፋ አምላክ ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ብፁዕነታቸው አክለውም ሁሉም ሰው በተለያዩ አካባቢዎች እየተከሰቱ ያሉ አለመግባባቶች የአገሪቱን ነፃነትና ሉዓላዊነት የሚፈታተኑ እንዳይሆኑ በማስተዋል ሊከታተላቸው እንደሚገባ አሳስበዋል። በሀገራችን በኢትዮጵያ በገጠርና በከተማ በየአቅጣጫው እየተከሰተ ያለው አለመግባባት ልማታችንን ነፃነታችንንና ሉዓላዊነታችንን የሚፈታተን እንዳይሆን መላው ሕዝባችን በንቃት በጥበብና በማስተዋል እንዲከታተለው፣ ሁሉም ለሀገሩና ለሃይማኖቱ ለወገኑም ተገቢ ትኩረት በመስጠት በጸሎትና በሚችለው ነገር ሁሉ ትብብሩን አጠናክሮ እንዲቀጥል በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን።